የኢትዮጵያ መከላከያ ሰራዊት የሀገር ሉዓላዊ አንድነት ማጽናት በሚያስችል አስተማማኝ ቁመና ላይ እንደሚገኝ በመከላከያ ሰራዊት የመገናኛና ኢንፎርሜሽን ዋና መምሪያ ኃላፊ ሜጀር ጀነራል ከፍያለው አምዴ ገለጹ። በሀገር መከላከያ ሰራዊት ትምህርትና ስልጠና ዋና መምሪያ የመገናኛ ኢንፎርሜሽን ኮሌጅ በ12ኛ ዙር አጭር ኮርስ ያሰለጠናቸውን የመገናኛ አመራሮች አስመርቋል። ዘገባው የኢዜአ ነው። አብዮት ከፋለ እንደሚከተለው ያቀርበዋል። በምረቃ ወቅት በመከላከያ ሰራዊት የመገናኛና ኢንፎርሜሽን ዋና መምሪያ ኃላፊ ሜጀር ጀነራል ከፍያለው አምዴ ሰራዊቱ የተሰጠውን ሀገራዊና ሕዝባዊ ተልእኮ በብቃት እየተወጣ ይገኛል ብለዋል። የተከሰቱ የጸጥታ ችግሮችን በማክሸፍና የሕግ የበላይነትን በማረጋገጥ የሀገር ሉዓላዊ አንድነት እየጠበቀ እንደሚገኝም ተናግረዋል። የሀገር መከላከያ ሰራዊት ራሱን በሰው ኃይልና በዘመናዊ ትጥቅ በማደራጀት የሀገር ሉዓላዊ አንድነት ለማጽናት በአስተማማኝ ቁመና ላይ እንደሚገኝም አስታውቀዋል። ብቁ የመገናኛ ኢንፎርሜሽን አመራርና ሙያተኛን በማፍራትና ዘመኑ የደረሰበትን ቴክኖሎጂ መሸከም የሚችል አቅም በመፍጠር የውጊያ ድጋፍና አጠቃቀምን ወደ ላቀ ደረጃ ማሸጋገር እየተቻለ ነው ብለዋል። መከላከያ እንደ ተቋም በአደረጃጀት፣ በሰው ኃይል፣ በቴክኖሎጂና በዘመናዊ ትጥቅ በከፍተኛ ደረጃ ራሱን በማደራጀት ሀገራዊ ሉዓላዊነትና ሀገራዊ አንድነትን ለማጽናት የሚያስችል አስተማማኝ ቁመና ላይ ይገኛል። ከዚህ ውስጥ በየደረጃ የሚገኘው የመገናኛ ኢንፎርሜሽን አመራር እና ሙያተኛን የዘመኑን ቴክኖሎጂ መሸከም እንዲችልና የተሰጠውን የውጊያ ድጋፍ እና የተቋሙን የቴክኖሎጂ አጠቃቀም ወደ ላቀ ደረጃ ለማሻገር የሚያስችል ተልእኮን በአግባቡ ለመፈጸም በሰው ኃይል አቅም ግንባታ ላይ ከፍተኛ ትኩረት መስጠት በጣም አንገብጋቢና ጊዜ የማይሰጥ በመሆኑ በተቋም ደረጃ ከሁሉም ክፍሎች የተመለመሉ የመገናኛና ኢንፎርሜሽን አመራሮች በመገናኛ ኮሌጅ በአጭር ኮርስ በዛሬው ዕለት በማስመረቅ የአቅም ግንባታ ስራውን በተግባር ጀምረዋል። ተመራቂ የመገናኛ ኢንፎርሜሽን አመራሮች በውትድርና ህይወት ያካበቱት ልምድና የወሰዱት ስልጠናም ግዳጅ የመፈጸም አቅማቸው እንዲጎለብት ማድረጉን ተናግረዋል። ውድ የዛሬ ተመራቂዎች፣ እውቀታችሁ፣ የማዕረግ ስብጥራችሁ፣ የመጣችሁበት ክፍል፣ ኃላፊነታችሁና በውትድርና ዓለም ያላችሁት የስራ ልምድ የተለያየ እንደነበረ ግልጽ በመሆኑ ይህ የተለያየ የስራ ልምድ ወደ ተቀራራቢና ተመሳሳይ ደረጃ ለማምጣት ላለፉት 4 ወራት የወሰዳችሁት ኮርስ የግድ ነበር። በዚህ በ4 ወራት ቆይታችሁ ወቅት ያገኛችሁት እውቀትና ልምድ ለቀጣይ ስራችሁና ለውትድርና ህይወታችሁ ትልቅ መነሻ እንደሚሆንላችሁ ምንም ጥርጥር የለኝም። የመገናኛ ኢንፎርሜሽን ኮሌጅ አዛዥ ኮሎኔል አራጋው መሐመድ ኮሌጁ ሰራዊቱ ግዳጁን በብቃት እንዲወጣ ብቁ የመገናኛ አመራርና ሙያተኛ እያፈራ ነው ብለዋል። ኮሌጁ የሰራዊቱን የመፈጸም አቅም ለማጎልበት የነበረውን የትምህርት ስርዓት በማሻሻል ለ12ኛ ጊዜ ብቁ የአጭር ኮርስ የመገናኛ ኢንፎርሜሽን አመራሮችን ማስመረቁን ገልጸዋል። ተመራቂዎቹም የነበራቸውን እውቀት፣ ልምድና ክህሎት በማጎልበት ስራቸውን በቅድ ላይ የተመሰረተ ማድረግ የሚያስችል ትምህርትና ስልጠና ሲከታተሉ መቆየታቸውን ተናግረዋል። የነበረውን ስርዓተ ትምህርት በማሻሻል የዛሬ ሰልጣኝ ተመራቂዎች በዚህ በተሻሻለው ስርዓተ ትምህርት በአጭር ኮርስ የመገናኛ አመራር ለ12ኛ ዙር በዛሬው ዕለት እንሆ 98 ሰልጣኞች ለምረቃ አብቅቷል። የዕለቱ ሰልጣኝ ተመራቂዎችም በተሰጣቸው ስልጠና ከነበራቸው ልምድና ተሞክሮ ጋር በማዋሃድ ስራቸውን በእቅድና በእውቀት ላይ ተመስርተው መስራት እንዲችሉና በየደረጃው ለሚገኝ አመራርም ድጋፍ መስጠት የሚያስችላቸውን አቅም መፍጠር ችለዋል። የመገናኛ ኢንፎርሜሽን ኮሌጅ ምክትል አዛዥ ኮሎኔል ዘሪሁን በቀለ በበኩላቸው ለምርቃት የበቁት የመገናኛ ኢንፎርሜሽን አመራሮች የሀገርን አንድነት ማስጠበቅ የሚያስችል ስልጠና እንደተሰጣቸው ተናግረዋል። ህገ መንግስቱና ህገ መንግስታዊ ስርዓቱን ከማንኛውም ጥቃት የመከላከል አስተሳሰብ እንዲያዳብሩ ተደርጓል። ሰልጣኞች በስልጠና ቆይታቸው ማግኘት የሚገባቸውን የውጊያ ድጋፍ መስጠት የሚያስችል እውቀትና ክህሎት በሙያቸው እንዲያገኙ ተደርጓል። በሙያቸው ያገኙትን እውቀትና ክህሎት እንዲሁም አስተሳሰብና ባህሪ ከምንከተለው የውጊያ አስተሳሰብ ሳይንስና ጥበብ ጋር አቀናጅቶ ለአዛዦች ውሳኔ አሰጣጥና ለማቀድ የሚረዳ ሙያዊ አስተያየትና ምክር ማቅረብና ድጋፍ መስጠት የሚያስችል መነሻ አቅም አግኝቷል።